ወመንፈስ ቅዱስ አህዶ አምላክ አሚን የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች የእናታችን የቅድስተ ቅዱሳን የንጽህተ ንጹሐን የድንግል ማርያም የቃል ልጆች እንደምን ሰነበታችሁ እንደምን አደራችሁ እንደምን አረፈዳችሁ ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን ቅድስተ ቅዱሳን ንፂ ንጹሐን ድንግል ማርያም ረዴቷን በረከቷን ታሳድርብን ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን ቅዱሳንን እንወቅ ክፍል አራትን የአባታችን የአቡነ ዜና ማርቆስን እንቀጥላለን እግዚአብሔር አምላካችን ቃሉን በልቦናችን እንዲያሳድርብን ለእኛ የሚሆነውን እንዲያቀብለን እንዲሰጠን የእሱ የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃድ ይሁንልን ልቦናችን አይምሯችንን ይግለጽልን እናታችን ብርኩዛችን ረዳታችን ተስፋችን ወላዲታ አምላክ ድንግል ማርያም ረዴቷን በረከቷን ታሳድርብን አሜን ክፍል አራት አባታችን ዜና ማርቆስ በኤልያስ ሰረገላ ሆነው እግዚአብሔርን ወደ ወደ አዳል ህዝቦች ሂደው ከጣቦት አምላኪው ንጉስ ከአብድልማል ፊት ወንጌልን ሲያስተምሩ ንጉሱ በጦር ወግቶ ገድሏቸዋል ነገር ግን መልአኩ ቅዱስ ሩፋኤል መጥቶ ከሞት አስነስቷቸዋል የንጉሱን ጣወትና አገልጋዮቹን መብረቅ ከሰማይ ወርዶ ሲያጠፋቸው ንጉሱና ሰራዊቱ ደግሞ መሬት ላይ ወድቀው ቀርተዋል ከአርብ እስከ ሰኞም ድረስ ጨለማ ሆኖ ከቆየ በኋላ ከአባታችን ከተወጋ ጎናቸው የፀሐይ ብርሃን ወጥቶ ለንጉሱ አብርቷል ለንጉሱ አብደልማል አብርቶለታል እርሱም አምኖ ከነቤተሰቡ የተጠመቀ ሲሆን ሚሽቱም በአረማውያን ዘንድ ለክርስቶስ ምስክር ሆና አንገቷን ተሰይፋ ሰማይትነትን ተቀብላለች በሀገሪቱም የተጠመቁት ሰዎች ቁጥር ከስምንት መቶ ሺ በላይ ናቸው ከስምንት መቶ ሺህ በላይ ናቸው ከዚህም በኋላ አሁነ ዜና ማርቆስ እንደ ሐዋርያትም ደመና በመጥቀስ ወደ ቅድስት ሀገር ኢየሩሳሌም ሄደው ሁሉንም የተቀደሱ ቦታዎችን ተሳልመዋል ከጌታችን መቃብር ላይ አፈር ዘግነው ከዮርዳኖስም ወንዝ ውሃ ቀድተው ለንስር አሞራዎች አሸክመው ወደ ገዳማቸው ምሁር ኢየሱስ ደብረ ብስራት በማምጣት በደብረ ብስራት ምድር ካለው አፈርና ውሃ ጋር ጨምረውታል ጌታችንም ይችን ምድርህን እንደ ኢየሩሳሌም አድርጌልሃለሁ የሚል ቃል ኪዳን ሰጥቷቸዋል አባታችን ከደብረ ሊባኖስ አውራጃ ራሱን ያስመልክ የነበረውን ሰይጣን ገዝተው ይዘው እስከ ደብረ ብስራት ምሁር ገዳም ድረስ የቤተ ክርስቲያን መስሪያ እንጨት አሸክመውታል በዚያም ብዙ ሰው እንኳን ሊሸከመው የማይችለውን እንጨት በመሸከም ሲያገለግላቸው ኑሯል አባታችን ዜና ማርቆስ ወደ ዋልድባ ገዳም በመሄድ ካባ ሳሙኤል ዋልድባ ጋር ተገናኝተው እንዲሁም ከሌሎች በርካታ አባቶች ጋር በየቦታው የሄዱ በረከት እየተቀበሉ በረከትን ይሰጡ ነበር ወደ ትግራይም በመሄድ የተሳቱ ቅዱሳንን ገዳማት ተሳልመው ወደ ሰሜንም ሄደው ዜማውን ሲያዜም ያሳያቸው ዘንድ ወደ ቅዱስ ያሪድ መካነ ሄደው ሰባት ቀን ሲማጸኑ ቆይተዋል ወደ አክሱም ጽዮንም ከሄዱ በኋላ ቅዱስ ያሬድ በዚያ ከቅድስት ድንግል ማርያም ከቅዱስ ኤፍሬም ና ከአባ ሪያቆስ ጋር ሆኖ እነርሱ ድርሰታቸውን ሲያነቡ ቅዱስ ያሬድ ደግሞ ድርሰታቸውን እያዜመ ተገልጠውላቸዋል ከዚያም ወደ ቅዱስ ላሊበላ ሄደው አስር ቀን ተቀምጠው በረከትን ከተቀበሉ በኋላ ንጉስ ናኩቶ ለአብ ወደ ተሰወረባት አሸተን ገዳም ቦታ ሂደው በቅዳሴ ጊዜ ናኩቶ ለአብን በውስጧ አግኝተውት ከእርሱም ተባርከዋል ወደ ጣና ደሴትም ሄደው በዚያ ካሉ ቅዱሳን ተባርከዋል ሀይቅ ስጢፋኖስም አባ ኢየሱስ ሙዓ ጋር በመሄድ እንዲሁ ተባርከዋል በታናሽ ደመናም ወደ ብሔር ሔዋን ተነጥቀው ሞትን ካልቀመሱት ከሄኖክ ከኤልያስ እና ከዝራ በረከትን ተቀብለዋል ወደ እስላም ሀገርም በመሄድ ለአንድ ዓመት ቆይተው በዚያ ያሉ ህዝቦችን በታምራቸውና በትምህርታቸው አሳምነው አጥምቀዋቸዋል ጌታችንም በምድር ላይ ብዙ ቃል ኪዳን ከሰጣቸው በኋላ ወደ ሰማይ አውጥቶ ገነትንና ሲወልን ሁሉንም አሳይቷቸዋል ጸሎታቸው በረከታቸው ይደርብን አሜን የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች የእናታችን የወላዲት አምላክ የድንግል ማርያም የቃል ኪዳን ልጆች የጻድቁ የአባታችን የዜና ማርቆስ ወዳጆች የጻድቁ አባታችን ረዲት በረከት ይደርብን አሚን አሁን ያየነውን መልሰን እናየዋለን እንግዲህ ክፍል አራት ላይ ነው ያለነው ከመጀመሪያው ጀምረን ስካውን ድረስ እያየን ስንመጣ ተባረኩ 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 የሚል ነገር ነው የምናየው ወገኖቼ በረከት ምን ያህል እንደሆነ በረከት የሚለውን ነገር እንድታዩ ስለፈለኩ ነው በረከት ዝም ብሎ አይገኝም በረከት የሚገኘው በስራ ነው ሰው ሲሰራ ነው በእምነቱ የጸና ሲሆን በሃይማኖቱ የጸና ሲሆን የሃይማኖት ጽናት ካለው በረከት ያስገኛል በምግባር የታነጸ ሲሆን በረከት ያስገኛል አ ቅዱሳን የበረከት ምንጭ ናቸው የበረከት ምንጭ ናቸው ወገኖች ራሳቸው ቅዱሳን ሆነው ራሳቸው ቅዱስና ኑሯቸው ራሳቸው የታመመውን እያዳኑ ራሳቸው የሞተውን እያስነሱ ራሳቸው ለሌላው በረከትን እያደሉ ነገር ግን በረከት ፍለጋ ይሄዳሉ አሁን ይህንን ነው የምናየው በረከት የሚለውን ነው አዎ እግዚአብሔር ቅዱስ ዳዊት በረከት የሚለውን ትንሽ ልትቀስላችሁ መዝሙር መቶ 133 ቁጥር አንድ ጀምሮ እነዚህ ይላል እንሆ እግዚአብሔርን ባርኩ ይላል ምን ማለት ነው ባረከ አመሰገነ ነው የሚለው ጊዙ ስለዚህ ባረከ ማለት አመሰገነ ቀደሰ ማለት አመሰገነ ነው አሁን ቅዳሴ ገሌ ቅዳሴ ገብቷል ቅዳሴ እየቀደሰ ነው ማለት እያመሰገነ ነው ማለት ነው እያስቀደስነ ነው ማለት እያመሰገን ነው ማለት ነው ወገኖቼ ካህኑ አድዋ ብሎ ሲቀድስ እግዚአብሔርን በሶስትነት በአንድነት እያመሰገነው ነው ወገኖቼ ስታስቀድሱ እናንተ ደግሞ ተሰጦ ስትቀበሉ እያስቀደሳችሁ ነው ማለት ነው እያስቀደሳችሁ እየተቀደሳችሁ ነው ማለት ነው እግዚአብሔርን እኛ መቀደስ አንችልም መባረክ አንችልም ወገኖቼ እኛ እየተቀደስን እየተባረክን ነው ማለት ነው ይህንን ማወቅ ያስፈልጋል ስለዚህ ጻድቁ ምንድን ነው ተባረኩ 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 እስኪ አሁን የዛሬውን እንትን እናያለን ማለት ነው ለብየ እግዚአብሔር ቅዱስ ዳዊት እነሆ እግዚአብሔርን ባርኩ አለ በአምላካችን ቤት አደባባዮች የምትቆሙ እናንተ የእግዚአብሔር ባሪያዎች ሁላችሁ በሌሊት በቤተ መቅደስ ውስጥ እጆቻችሁን አንሱ እግዚአብሔርንም ባርኩ ሰማይና ምድርን የሰራ እግዚአብሔር ከጽዮን ይባርክ ይላል ተመልከቱ ባርኩ አለ አመስግኑ ማለት ነው አመስግኑ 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 ካለ በኋላ ሰማይና ምድርን የሞላ ሰማይና ምድርን የፈጠረ አለምን ሁሉ ፈጥሮ የሚመግበው እግዚአብሔር አ በጽራጽ ከጽዮን ይባርካል እናንተን ደግሞ ሰማይና ምድርን የሰራ እግዚአብሔር ከጽዮን ይባርካል እናንተን ደግሞ እኛ ስንባርከው ወገኖቼ እኛ ስናመሰግነው አዎ እግዚአብሔርን ባርኩ ማለት እግዚአብሔርን እኛ መባረክ አንችልም አመስግኑ ማለት ነው ወገኖቼ አመስግኑ ቀድሱ ማለት አመስግኑ ማለት ነው ስለዚህ እኛ ስንባርከው እኛ ስንቀድሰው እሱ ይባርከናል ማለት ነው ስለዚህ ከጽዮን ይባርካችሁ አለ ዳዊት ከጽዮን ሁኖ እናንተን ይባርካችኋል ይላል እኛ በምድር ሁነን በሰማያዊቷ ምሳሌ በሆነችው ኢየሩሳሌም በቤተ ክርስቲያን ሁነን ታቦተ ህጉ ባለበት የእግዚአብሔር መሰላል በተተከለበት የሰዎች ምስጋናና የእግዚአብሔር ችርነት በሚገናኝባት መላይት የሚወጡባት የሚወርዱባት በዚቻ አደባባይ ላይ ተሰብስበን እናመሰግናለን ወገኖቼ አ ባርኩ ይህ ምስጋና በቤተ ክርስቲያን ብቻ የሚቀር አይደለም ወገኖቼ በእያንዳንዳችን ህይወት መኖር አለበት በእያንዳንዳችን ህይወት በራሳችን በቤታችን በኑሯችን በሰራችን ስንነሳ ነቢይ እግዚአብሔር ቅዱስ ማን ነው ሙሴን እግዚአብሔር ምንድና ያለው ስትነሳም ስትተኛም ስትሄድም ስትመጣም ስትወጣም ስትወርድም እግዚአብሔርን አመስግን ያለ አስተምራቸው ህዝበ እስራኤልን እንዲበለበላቸው እግዚአብሔርን አመስግኑ የእግዚአብሔርን ስምጥራ ጥራ ነው ያለ ይሄ ነው ወገኖቼ ስለዚህ ምስጋና ባርኩ ሲል አመስግኑ ማለት ነው ባርኩ ሲል በቤተ ክርስቲያን ብቻ ሁነን አይደለም ወገኖች በያላችሁበት በእያላችሁበት ሆናችሁ እግዚአብሔርን መባረክ እግዚአብሔርን ማመስገር። እግዚአብሔርን መቀደስ አ ስለዚህ ባርኩ ሲል ቀድሱ ሲል እግዚአብሔርን የመቀደስ የመባረክ ኃይልም የለንም የለንምኛ ነገር ግን አመስግኑ ማለት ነው ወገኖቼ ስናመሰግን እሱ ይባርከናል ሰማይና ምድርን የሰራ ለዳዊት ሰማይና ምድርን የሰራ እግዚአብሔር ሰማይና ምድርን የሰራ እግዚአብሔር ከጽዮን የባርክ እጆቹን ዘርግቶ በምህረት እጆቹ ይባርከናል እኛን ማለት ነው በያላችሁበት ሆናችሁ ወገኖቼ እግዚአብሔርን ባርኩ እግዚአብሔርን ቀድሱ አዎ እግዚአብሔርን ስትባርኩ ጠዋትም ማታም ሌሊትም ቀንም በስራ ቦታም ቤትም ቦታ ይሁን በዋዛ በፈዛዛ ጊዜያችሁን አታሳልፉ ወገኖቼ ዛሬ ዋዛ ፈዛዛ የምንነጋገርበት ዋዛ ፈዛዛ ሰዎች የሚነጋገሩበት በዋዛ በፈዛዛ ጊዜያቸውን የሚያሳልፉበት የሚቀልዱበት ጊዜ አይደለም ከቅዱሳን ህይወት ምን ይህን ነው ነብይ እግዚአብሔር ቅዱስ ዳዊት ያለን ይህን ነው እግዚአብሔርን ባርኩ አመስግኑ ነው ያለ ወገኖቼ ይህንን ነው የምናየው ዛሬ ስለዚህ ቅድም መነሻችን ላይ ጻድቁ አባታችን ወደ በመንፈስ ቅዱስ በኤልያስ ሰረገል ላይ ይላል ሆነው እግዚአብሔርን ወደ ማውቁት ወደ አዳል ህዝቦች ሄዱ ይላል ጣወት ወደሚያመልኩ ቀኑ በጨለመባቸው ገዢዎቹ አገር መሪዎቹ ጣወት እያመለኩ ህዝቡን በጨለማ ውስጥ እንዲኖር ወዳደረጉት ህዝቦች በመንፈስ ቅዱስ አውቀው ተረድተው ጻድቁ አባታችን ሄዱ ይላል ወንጌል መሰበክ ጀመሩ በአደባባይ ንስሐ ግቡ መንግስተ ሰማያት ቀርባለች እግዚአብሔርን አምልኩ ጣወት ማምለክ ኃጢአት ነው ጣወት ማምለክ ማመንዘር ነው ጣወት ማምለክ ጣወት ማለት እጅ እያለው የማይዳስስ አይን እያለው የማይጀሮ ያለው የማይሰማ አዎ ሰው ሰራሽ ነው እያሉ ወንጀልን ሲሰብኩ ንጉሱ ሰማ ይላል አዎ ሰላዮች ዓለም ያሉ መችም ነገስታት ስለሚመሩት ህዝብ ስለ አገር ስለ አይደለም የሚጨነቁት ወገኖች ስለ ስልጣናቸው ነው ስለ ስልጣናቸው ነው የሚጨነቁት ስልጣናቸውን አንድ ቀን እንነጠቅ ይሆን ብለው ሰው በበዛ ቁጥር ሰው ሰላም ባገኘ ቁጥር ሰው እፎይ ብሎ ሰላም ባገኘ ቁጥር ይጨነቃሉ ዓለም እንደዚህ ናት ወገኖች ብዙ ነገር ምናየው ይሄ ነው ሰዎች ስለ ዜጋቸው አይደለም የሚጨነቁት ስለ ወገናቸው አይደለም የሚጨነቁት ስለሚመሩት ህዝብ አይደለም የሚጨነቁት ስለ ስልጣናቸው ነው ስለ ስልጣናቸው ያጣወት የሚያመልክ የነበረው ሰው እየተማረከ ሰው ወደ አውነ ዜና ማርቆስ ሲጎርፍ ደነገጠ ስለዚህ መግደል አለብኛልና ጦር መዞ ወቅቶ ገደላቸው ይላል በሱ ዘንድ ጨልማ በሱ ዘንድ አበቅ አከተመ በቃ ጨርሻለሁ ብሎ ነው ክርስትና ወገኖቼ እየሞትን የምንኖርበት ነው ገዳዮቹ እየገደሉ ይሞታሉ እየገደሉ ይጠፋሉ እየገጠሉ እየገደሉ ይደነግጣሉ ወገኖቼ ክርስትና ግን እየሞቱ መኖር ነው ጣወት የሚያመልከው አምላኪው ንጉስ ማል ፊት ወንጌልን ሲያስተምሩ ንጉሱ በጦር ወቅቶ ገሏቸው ነገር ግን ይላል መልአኩ ቅዱስ ሩፋኤል ከእግዚአብሔር ታዞ መጣ አባታችንን ዳሰሰ አባታችንን አስነሳ ከሞት አስነስቷቸዋል የንጉሱን ጣዖትና አገልጋዮቹን መብረክ ከሰማይ ወርዶ ሲያአጠፋቸው ይላል የአጣን መጨረሻቸው ይሄ ነው ወገኖቼ ልባቸው የደነደነ የማይመለሱ የማያስተውሉ የሚደረገውን ነገር እንኳን የማያምኑ ከሆነ ጥፋት ነው መጨረሻቸው መጥፋት ነው መጥፋት ነው ወገኖች መጨረሻቸው ይሄ ነው መብረክ ከሰማይ ወረደና ድመጽ ማጻቸውን አጠፋ ይላል ሊማሩ አልቻሉም ሊመለሱ አልቻሉም እግዚአብሔር አስተማሪ ነው ወገኖች በብዙ ነገር እኮ ነው የሚያስተምረን እግዚአብሔር ንጉሱና ሰራዊቱ ደግሞ መሬት ላይ ወድቀው ቀርተዋል እንቡዘ ልብ ሆኖ ቀርቷል ይላል ተመሳሳይ ሞቶሎሚ የተባለ ንጉስ ጻድቁ አቡነ አባታችን አቡነ ተክለ ሃይማኖት ጊዜ ሞቶሎሚ የተባለው እግዚአብሔርያ የተክለ ሃይማኖትን እናት ሊያገባት ፈለገ በአንድ ወቅት ይሄ ሰው ለጃገሮዶቹን እየፈለገ እየገሰሰ ለጃገሮዶቹን እየደረሰ እየደፈረ ሚሰዳቸው ነው ማንኛውም በግዛቱ ያለችውን ሁሉ ማለት ነው በሱ በኩል ነው የምታልፈው ተበልከቱ እንዲህ ያለ ጊዜ እንዲህ አለ ዘመን እንዲህ እያደረገ ሰውን ሁሉ ጭንቀት ውስጥ አስገብቶ ከዛም በኋላ ከለታት አንድ ቀን በዛ ዞረሬ አሁነ ሃይማኖት የተወለዱባትን አከባቢ ሰውን ሁሉ ማርከው ይዘው ሲሄዱ እግዚአብሔር ያናገኛቸው ሰው ሁሉ ተሽሎክልኮ ጠፍቶ ሲል እዛ ሲፈልጉ እግዚአብሔር ጸጋ ዛብ ቅዱስ ዘጋዛብ ዘሎ ወደ ባህር ሂዶ ገባ ይላል እግዚአብሔር ይዘው ሄዱ ከዛም በኋላ እግዚአብሔር ቅዱስ ሚካኤል በየመታሰቢያውን በየወሩ ያደርጋሉ በቤታቸው ቅዱስ ሚካኤልን ባህር ወስዶ ባህር ውስጥ ገብቶ ባህሩን እንደ እንኳን አድርጎለት እዛ እየጠበቀ ሶስት ማለት ሶስት ሌሊት ቆይቶ ወደ አገልግሎቱ ተመለሰ እግዚአብሔርን ይዘው ሄዱና ወታደሮቹ እንዳይደፍሯት ወታደሮቹን ቅዱስ ሚካኤል እየጠበቀ በስውር እሷም እየጸለየች ፈጣሪዋን እያመሰገነች ከዚህ መከራ ከዚህ አውጣ ልጅ ስጠይ ብዬ የተማጸንኩ ሆኔ ከአህዛብ አይደለም ከካህኑ እግዚአብሔርን ቤተ መቅደስ አንተን ቤተ መቅደስ ከሚያገለግለው ከቅዱስ ጋዛብ እንጂ ከአህዛብ አይደለም እያለች ስትጸሊ ከዛም በኋላ ሊያገባ ዘጋጅቶ እርዱን አዘጋጅቶ በግዛት ያለውን ሰው ሁሉ ጠርቶ የሚደገሰውን ደግሶ የሚጠመቀውን ጠምቆ ሁሉንም ነገር ካዘጋጀ በኋላ መብረክ ከሰማይ መጣ ይላል ተመልከቱ ከሰማይ መጥቶ እዛ የነበሩትን ሁሉ አጥፍቶ እግዚአብሔር በክንፉ ቅዱስ ሚካኤል ተሸክሞ ወስዶ ዘካሪ ነው ቅዱስ ዘጋ ጸጋ ዛብ ከመያጥንበት ቤተክርስቲያን አስገብቶ አቁሞ ከዛም በኋላ እዛ ወድቆ ሞተ ለሚ ግን ወድቆ ቀረ እዛ ይላል እንቡዘ ልብ ሆኖ ማለት እንቡ ልብ ሆኖ ማለት የሚናገረውን የማያቅ ማለት ነው ሰማይ ላይ ቤስሩልኝ ይላል አገልጋዮቹ ወይም ወታደሮቹ እስከ ግራ እስከሚገባቸው ድረስ ይሄንና እገሌን ግደሉልኝ ይላል ይህንን አድርጉልኝ ይላል እንቡዘ ልብ ሆኖ የሚናገረውን ሁኖ ሆኖ እንዲሆኖ ኖረ ይላል እሱ የዳነው ተክለ ሃይማኖት ተወልደው አድገው ወንጌል ሲያስተምሩ ያን እንቡዘ ልብ ነው እንደገና አስተምረው አሳምነው አጥምቀው ያቺ በዛን ጊዜ ያ ማርከ ወሰደ ልታገባት የነበረች ሴት የሷ ልጅ ነኝ እኔ ብሎ ቅዱስ ተክለ ሃይማኖት መስክሯል ይላል ክብር ምስጋና ለሱ ይሁን የሱን ወንቡ ልብነት መልሶ ፈውሶ አድኖ እሱንም አጥምቆ አዎ ያንተን ስም የሚለውን ስም ስጠኝ ብሎ ስሙ የተሸለመለት ሰው ነው መተሎሚ ማለት ያውነ ተክላ ሃይማኖት ፍሳ የሚለውን የመጀመሪያውን ስም የተሰጠው በሽልማት የተሰጠው ሰው ክብር ምስጋና ለርሱ ይሁን ወገኖቼ በተመሳሳይ ዲወቅልጥያኖስ የተባለ ቤተክርስቲያንን እያቃጠለ መምናንን ያረደ አ ካህናትን እየገደለ ጣዖት በአለም ላይ ጣዖታት ይከፈቱ አብያተ ክርስቲያናት ይዘጉ ብሎ ያዘጋ ዲዮቅልጥያኖስ መጨረሻ እንቡዘ ልብ ሁኖ ነው ሞት የሚለው ወገኖቼ ጣዖት የሚያመልኩ ሰዎች በስልጣናቸው ብቻ ለዜጋቸው ለሀገራቸው ለወገናቸው የማይኖሩ ሰዎች መጨረሻቸው መጨረሻቸው ይሄ ነው እንቡዘ ልብ ሁኖ መሞት ነው በሽተኛ ሁኖ የሚናገረውን የማያቅ ሁኖ መሞት ነው ወገኖቼ ዲዮክልጥያኖስ መጨረሻ እንቡ ዘልብ ሆኖ ሞተ ነው የሚለው ለማኝ ሆኖ ክርስቲያኖቹ ከክርስቲያኖች ህፃናቶቹ ሳይቀሩ እኔ ክርስቲያን ነኝ እያሉ አይኑ ጠፍቶ ታሪኩ ሰፊ ስለሆነ ነው ቅዱስ ሚካኤልን ቤተክርስቲያን አቃጠል ቅዱስ ገብርኤል ማን ነው ቅዱስ ዮርጊስን ቤተክርስቲያን አቃጥላለሁ ብሎ ሄዶ እዛ ቀንዲሉ ሲመታው የቀንዲሉ የእንትን ሂዶ አይኑን አጠፋው ይላል ከዛም በኋላ አይኑ ጠፍቶ እንቡዘ ልብ ሆኖ የሚናገረውን የማያቅ ሁኖ እዛ ከክርስቲያኖች ከሚጠላቸው ክርስቲያንን ለማጥፋት ከሚዘጋጅባት እዛ ደጀ ሰላም ወድቆ ለማኝ ሆኖ ተልቶ ተበላሽቶ ሞተ ነው የሚለው ህፃናቶቹ ነው ክርስቲያን ነኝ እኔ ኦርቶዶክስ ነኝ እያሉ እየተዘባበቱበት ሞተ ነው የሚለው ወገኖቼ እግዚአብሔር ከንደዚ ያለ መቅሰፍት ይጠብቀን ስለዚህ መቅሰፍት ማን ነው ከሰማይ ወርዶ ሲያጠፋቸው አይደነግጡም ሌሎቹ ጻድቁን ከሞት ሲያስነሳ መላኩ አይደነግጡም ከፊታቸው ከሆነ ይታምር የሚሰራው አይደነግጡም ወገኖች ዛሬ በዓለማችን ላይ በኃጢአት የደነደኑ በኃጢአት የሰከሩ ሰዎች አይሰሙም ጆሮ የላቸውም የመስሚያ ጆሮ የላቸውም ወገኖች አለም ዛሬ እንደዚህ ኮናት ወገኖች በኃጢያት ሰክራ እየጠፋች እየቀለጠች ያለች ዓለም ናት ዛሬ እግዚአብሔርን ስም ብትጠራ ዛሬ ይሄ ነው ብትል ይህ መቅሰፍት የመጣው በዚህ ነው በኃጢያት ብዛት ነው ብትል ማን ሰሚ ማን ነው የሚሰማ አይሰማ ከዚህ በኋላ ንጉስ ሊያጠፋቸው ንጉሱ ሰራዊቱ ደግሞ መሬት ላይ ወድቀው ቀርተዋል ከአርብ እስከ ሰኞ ይላል ድረስ ጨለማ ሁኖ ከቆየ በኋላ ከአባታችን ከተወጋ ጎድናቸው የፀሐይ ብርሃን ወጥቶ ለንጉሱ አብደልማል አብርቶለታል ይላል ክብር ምስጋና ለእርሱ ይሁን ወገኖች ለሁላችን ብርሃን ያብሩልን ቅዱሳን ቅዱሳን ብርሃን ናቸው አንትም ብርሃኑ ለዓለም ብሏላ ኢየሱስ ክርስቶስ የማቴዎስ ወንጀል ምዕራፍ አምስት ቁጥር አስራ አራት ላይ እናንተ የዓለም ብርሃን ናችሁ ለዓለም ታበራላችሁ ጨለማ ለሆነው ዓለም እናንተ የዓለም ጨው ናችሁ አልጫ የሆነውን ዓለም አላችሁ የወደቀውን ዓለም ታነሳላችሁ የቆሸሸውን ዓለም ታነጻላችሁ እናንተ የዓለም ብርሃን ናችሁ አዎ አምልኮት በክህደት በስርቆት በኀጢአት በተለያየ ነገር ጨለማ ውስጥ ያለውን ዓለም ታበሩታላችሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጀል አስተምሯል ወገኖቼ እናንተ ያለን ብርሃን ናችሁ ሌላው ለሌላው ብርሃን ትሰጣላችሁ እግዚአብሔር ልቦናችንን ያብራልን ተመልከቱ ጦር ወግቶ የወጋው መልአኩ ደግሞ እንደገና ዳሶ ያዳ ነው ያጎኑላ ከዛ እግዚአብሔር ኃይሉን ሲገልጽ ሦስት ቀን ከአረብ ጀምሮ እስከ ሰኞ ድረስ ጨለማ ሆነ ይላል ጨለማ ሆነ ዓለም በሙሉ ሳይሆን እሳቸው ያሉበት እነሱ ያሉበት እግዚአብሔር ታምር እየሰራ አዎ ማን ነው እንደዚህ ብሎ የሚዘምር መዝሙር አለ ደስ የሚል መዝሙር ማን ነው ነው ማን ነው የሚዘምራት መዝሙር አለች እግዚአብሔር ታሪክ እየሰራ እግዚአብሔር ታሪክ እያደረገ ታሪክ ይሰራል እግዚአብሔር ወገኖቼ ታሪክ ይሰራል ሶስት ሶስት ሌሊት ሶስት ቀን ጨለመ ሆነ ይላል ያቺ ሀገሪቱ ያሉባት አደል የተባለችው ከዚህም በኋላ ኢትዮጵያ ውስጥ ነው ወገኖቼ ሌላ ሀገር እንዳይመስላችሁ ኢትዮጵያ ስለ ኢትዮጵያ ነው ያለ ነው ሀገራችን ላይ ነው ወገኖቼ እነዚህ ቅዱሳን የሀገራችን የኢትዮጵያ ብርቅዬ የኢትዮጵያ ቅዱሳን ናቸው የኢትዮጵያ ማህይፀን የወለደቻቸው ናቸው ኢትዮጵያ ላይ ደማቸውን ያፈሰሱ አጥንታቸውን የከሰከሱ እንባቸውን ያነቡ ገዳም የመሰረቱ አዎ ለነብስም ለስጋም የሚሆን ለነፍስ ለስጋችን ለነፍሳችን ብቻ አይደለም ወገኖች የቅዱሳን በረከት የሚጠቅምን ለነፍሳችን ብቻ አይደለም ወገኖች ወደ ቅዱሳን ስትጠጉ ቅዱሳን ስታውቁ በእነሱ ጸሎት በእነሱ ምንጃ ስትታመኑ ቤታችሁ ይባረካል ትዳራችሁ ይባረካል ገንዘባችሁ ይባረካል ወገኖች ሕይወታችሁ ይባረካል በበረከት ነው ምንም ለዚህ ነው እነሱ እንኳን ሳይቀሩ በዚህ ደረጃ ሆነው ነው የሞተ ሰው እያስነሳ ሰው ከጎኑ በጦር በተወጋው ጎኑ ፀሐይ አብርቶ ታምር እያደረገ በረከት ፍለጋ በየገዳማቱ መሄድ ይሄ ወገኖች ለኛ እያስተማሩን ነው ስለዚህ የፀሐይ ብርሃን ወጥቶ ለንጉሷ አብደን። አብርቶለታል ይላል ለሁላችን ያብራልን የጨለመብን ብን ወገኖቼ ከማወቅ የጨለመብን ብን ከመጾም የጨለመብን ለመግባት የጨለመብን እግዚአብሔርን ለማወቅ የጨለመብን ቅዱሳንን ለማወቅ የጨለመብን እግዚአብሔር ያብራልን ወገኖቼ ልቦናችንን ያብራልን አዎ እግዚአብሔር ያብራለት ወገኖቼ በጨለማው ውስጥ እየተርመሰመሰ ያለው ዓለም እግዚአብሔር የቅዱሳን አባቶቻችን ብርሃን በዓለም ላይ ይብራ ከዚህ በኋላ ምን አደረገ እርሱ ይላል ከነ ቤተሰቡ የተጠመቀ ሲሆን ሚስቱም በአረማውያን ዘንድ ለክርስቶስ ምስክር ሆና አንገቷን ተሰይፋ ሰማይትነትን ተቀብላለች ይላል ሚስቱ ተመልከቱ አመነች ቅዱሳን ይሄ ነው ሥራቸው ወገኖች ማሳመን ነው ንስሐ ማስገባት ነው ወደ እግዚአብሔር ማቅረብ ነው ታምር መስራት ነው ከዚህ በኋላ ንጉሱ አየ አመነ ምን ያድርግ ከዚህ በላይ ምን አለ ወገኖች የሚያሳምን ነገር ሶስት ሌሊት ሶስት ቀን ጨለማ ሲሆን ሌትም ቀንም ጨለማ ሲሆን ተጨነቀ ጨለማ ውስጥ ገባ እግዚአብሔር እንደዚህ ነው ወገኖች ከዚህ በኋላ ከተወጋ ጎናቸው የፀሐይ ጮራ ወጣና ብርሃን ወጥቶ አጠለቀለቀው ከዚህ በኋላ ንጉሱ አመነ እጅ ሰጠ ተማረከ በኃጢአት ውስጥ ያሉት ወገኖቻችን እግዚአብሔር ይማርክልን ወገኖች ስለዚህ ምሽቱን ተማረከች በመንፈስ ቅዱስ ተማረኩ ወደ ጽድቅ ተመለሱ የጽድቅ ስራ ጀመሩ በሰማይትነት አንገቷ ዓለማዊ ጌጧን ትታ በዓለም ያለውን ትናንት የምታደርግ የነበረውን ጌጧን ሽልማቷን ትታ ሽልማት የክርስቶስ ነው አለችና አንገቷን ጌጧን ሁሉን ነገር አውልቃ ጥላ አንገቷን ለሰይፍ አቀረበች ሰው እንደዚህ ነው ወገኖች እግዚአብሔርን ሲያቅ ወደ እግዚአብሔር ሲመለስ ላለው ነገር ለዓለማዊው ነገር ቦታ ይሰጠው ተማርኳላ ተማርኳል ከዚህም በኋላ በሰማይትነት ካለፈች በኋላ ይህንን ታምር ይህንን ገል ይህንን ስራ የእግዚአብሔርን ድንቅ ስራ ያዩ ሁሉ ተመልሰው በአገሪቱ ሁሉ ያሉት ተጠምቀው ይላል የተጠመቁ ሰዎች ቁጥር ከ800000 በላይ ናቸው ከ800000 8 በላይ ናቸው ከዚህ በኋላ ጻድቁ አባታችን አሁነ ዜና ማርቆስ ወደ ሐዋርያት እንደ ሐዋርያት ይላል ደመና በመጥቀስ ወደ ቅድስት ሀገር ኢየሩሳሌም ሄዱ ይላል ለምን ለምንድን ነው የሚሄዱት ወገኖቼ አሁን መካነ ቅዱሳንን መጎብኘት ካሁን ውስጥ እንጀምርኛ ወገኖቼ ከአባቶቻችን መካነ ተመልከቱ ወደ ኢየሩሳሌም ጻድቁ በዚህ ደረጃ ሆነው ወደ ኢየሩሳሌም ሄዱ ለምን መካነ የታች መዳይታችን ኢየሱስ ክርስቶስን መቃብር ለመጎብኘት ደብረ ታቦሩን ለማየት ደብረ ዘይትን ለማየት እግዚአብሔር ተወልዶ በቤተልሔም የተወለደውን ለማየት የተወለደበትን ቦታ ለማየት መቃብሩን ለማየት ሞትን ድል አድርጎ የተነሳበትን ለማየት የድንግል ማርያምን መቃብር ለማየት በልጇ በኢየሱስ ክርስቶስ ሀይል ሞትን ድል አድርጋ የተነሳችበትን ያረገችበትን ቦታ ለማየት መካነ ቅዱሳን ወደ ኢየሩሳሌም ሄዱ ነው የሚለው ሁሉንም የተቀደሱ ቦታዎችን ተሳለሙ ይላል እስቲ ከዚህን ጀምሮ ወገኖችኛ ለመሳለም ለመባረክ ቅድም ብያችኋለሁ መነሻችን መባረክ ሚለው እግዚአብሔርን መባረክ መባረክ ሲባል እግዚአብሔርን ማመስገን ማለት ነው እግዚአብሔር አይባረክም እግዚአብሔር አይቀደስም ነገር ግን እሱ እንዲቀድሰን እሱ እንዲባርከን አንድ በታችን የተፈጠረው ወገኖቼ ለምስጋና ነው ለመባረክ ነው ለመቀደስ ነው ለማመስገን ነው አንድ በታችን የተፈጠረው ለዚህ ነው ተሳልሟል ከጌታችን መቃብር ላይ አፈር ዘግነው ከዮርዳኖስም ወንዝ ውሃ ቀድተው ለንስር አሞራዎች አሸክመው ወደ ገዳማቸው በማምጣት በደብረ ብስራት ምሁር ገዳም ቅድም ምናልባት ኢየሱስ ሙ እያልኩ የተናገርኳቸው ባለፈውም ኢየሱስ ሙ አይደለም ወገኖች ይህ ስህተት ነው ምሁር ገዳም ነው የአቡነ ዜና ማርቆስ ገዳም ምሁር ገዳም ነው ደብረ ብስራት ደብረ ምሁር ገዳም ኢየሩሳሌም ሂደው አፈር ዘግነው ከጌታችን መዳይታችን ኢየሱስ ክርስቶስ መቃብር አፈር ዘገኑ ዮርዳኖስ ሲለው ከተጠመቀበት ደግሞ ውሃውን ቀድተው ማንን ንስር ንስሮቹን አዘዟቸው በንስር አስሸክመው ወደ ገዳማቸው ምድር ካለው አፈርና ውሃ ጋር ጨምረውታል ጌታችንም ይችን ምድርህን እንደ ኢየሩሳሌም አድርጌልሃለሁ የሚል ቃል ኪዳን ሰጥቷቸዋል ለምንድን ነው ቅዱሳን እንደዚህ የሚያደረጉት ወገኖቼ ለክብራቸው ነው እነሱ እንዲ ሊከብሩበት ነው አይደለም ወገኖች ሰው እንዲድንበት ነው ኢየሩሳሌም ሂዶ ጌታችን መድኃኒታችን ኢየሱስ ክርስቶስን መቃብር ለመሳለም ሁሉም ሰው አይሄድም ሁሉም ሰው ኢትዮጵያዊ አይሄድም መሄድ አይችልም ሁሉም ሰው ሄዶ የመቤታችንን መካነ መቃብር መጎብኘት መሳለም በረከት ለማግኘት አይችልም ነገር ግን ተመልከቱ በቅርቡ አገሩ ላይ አዎ ብዙ ውጣ ውረድ በሌለበት ላይ በረከት እንዲያገኝ እንዲባረክ እንዲቀደስ አዎ በዚህም መካነ ቅዱሳንን እንዲጎበኝ ለማድረግ የሚያደርጉት ነው አገራቸውን አስባርከው አገራቸውን አክብረው ገዳም መስርተው ስለዚህ ወገኖች እስቲ አሁን ከዚህ እንጀምር እዚህ እንጀምር እስቲ ከጌታችን መድኃኒታችን ኢየሱስ ክርስቶስ መካነ መቃብር አፈርቆ ነጠሩ ከተጠመቀበት ዮርዳኖስ ደግሞ ውሃ ቀዱ ያነን እዛ ውሃ ላይ ቀላቀሉት ያንን አፈር ከዛ አፈር ላይ ወስደው ቀላቀሉት ስለዚህ ጌታችን መዳይታችን ኢየሱስ ክርስቶስ ደግሞ ምኞታቸውን ጸሎታቸውን ለመፈጸም ፍላጎታቸውን ለመፈጸም ጌታችን መዳይታችን ኢየሱስ ክርስቶስ ምን አለ ነው የሚለው ይቺ ምድርህን እንደ ኢየሩሳሌም አድርጌላለሁ እኔ እንደ ተቀበርኩባት እንደ ተነሳውባት እቺ መካነ መቃብርህን እንደ ዮርዳኖስ አድርጌላለሁ እኔ እንደተጠመኩባት እንዴት ደስ ይላል ወገኖች ሀገራችን እንደዚህ ናት የበረከት ሀገር ናት ምንለው የቅዱሳን ሀገር ናት የምንለው ዝም ብለን አይደለም ወገኖች ዝም ብለን አይደለም ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል ኪዳን አድርጌልሃለሁ ብሎ ቃል ኪዳን ሰጥቷቸዋል ይላል ክብር ምስጋና ደርሱ ይሁን ወገኖች ስለዚህ እስቲ ወገኖቼ የማናቃቸውን ቅዱሳን እንወቃቸው ያልሄድንባቸውን ቦታዎች መካነ ቅዱሳንን እንጎብኛቸው የአባቶቻችንን መካነ ቅዱሳን ተባርከን በረከት አግኝተን እምነቱን ተቀብተን ቀበሉን ጠጥተን በረከት አግኝተን አይምሯችን ይሄ በብዙ ነገር የደነዘዘውን አይምሯችንን አድሰን እንምጣ ኢትዮጵያ ስትሄድ ወገኖቼ ይናደር አይምሮችን እኮ ደንዝዟል ወገኖቼ በምናያቸው ነገሮች በምንሰማቸው ነገሮች በምንሰራቸው ስራዎች ዛሬ ባሉ ባልታ በወሬ አይምሮ ደንዝዟል አይምሮአችን አልደነዘዘም ወገኖች ባሉ ባልታ በወሬ ባሉ ባልታ ሰዎች አይምሮችን አይምሮአችን ደንዝዞ እኩሉ ወሬ የሚያወራ ነው እኩሉ የሚጨነቅ ነው እኩሉ አገር እንዴት ገባለው የሚል ነው እኩሉ ደግሞ አገር ባለው ነገር ደግሞ የሚጨነቅ ነው ባሉ ባልታ ሰዎች አሉ ባልታ ሰዎች ደግሞ ምናምን የሆኑት ሰዎች ደግሞ ወሬ ያወራሉ ወሬ ያስወራሉ ሰው እንዲሞት ያደርጋሉ ሰዎች እርስ በርሳቸው እንዲጋጩ እንዲገዳደሉ ያደርጋሉ አብሮ የኖረውን ህዝብ ያበላላሉ አይምሯችን ከዚህ መስመር እናወጣ ወገኖቼ ክርስቲያኖች ባካችሁ ወገኖቼ በዚህ በስደት አገር ሁናችሁ በብሔር የምትጣሉ በብሔር የምትጋጩ በብሔር የምትሰዳደቡ በተለያየ ሚዲያ በፌስቡክ የምትጋጭ ወገኖቼ ከዚህ ድርጅታችሁ ተቆጠቡ አይምሯችሁን የደነዘዘ አታደርጉ ስደት አገር ነው ያስተዋወቃችሁ እናንተን መከራ ነው ያስተዋወቃችሁ ቤተ መንግሥት ተቀምጣችሁ ተደላድላችሁ ጮማ እየቆረጣችሁ የወይን ጠጅ እየጠጣችሁ አይደለም ወገኖች የተዋወቃችሁት ስደት ነው ያስተዋወቃችሁ አሁንም በስደት ነው ያላችሁ መከራ ነው ያስተዋወቃችሁ ወገኖቼ እህት እህት የተባባሉ እህትም ቦታ ተወለዱ የትኛውንም ቋንቋ ተናገሩ ወገኖች ቋንቋ መግባቢያ ነው ይህ ነው ከአባቶቻችን ምንም ወገኖቼ ስለዚህ እባትካችሁ ወገኖቼ አይምሯችሁ ደንዝዟል አይምሯችን ደንዝዟል ከዚህ እናውጣው የምንጋጭ ሰዎች አለን እኮ የምንሰዳደ እየተሰዳደው ሰዎች አሉ እኮ ወገኖች የባካችሁ ክርስቲያኖች የአንዲት ቲማይ ጸና ዮርዳኖስ ልጆችን ያንዲ እግዚአብሔር ልጆችን ያንዲ ልጆችንን ልጆችን አንሰዳደም አንቺ እንዲነሽ አንቺ እንዲነሽ አንቺ የዚህ ብሔር ነሽ አንባባል የተምንሁን አገራችን አንዲት ናት ያለችን አገር አንዲት ናት ወገኖቼ ለሀገራችሁ አስቡ ለራሳችሁ አስቡ ጸልዩ ካሰባችሁላት ለአገራችሁ ወገኖች መሰዳደር ሳይሆን አዎ አንዱ አንዱን ዲሳደር ሳይ ይህንን የሚሰሩ ሰዎች ለራሳቸው ነው ወገኖች ትናንትም ስደት ላይ ነው ያለነው ዛሬም ስደት ላይ ነው ያለነው የኢትዮጵያ ህዝብ ዛሬም በመከራ ላይ በፈተና ላይ ነው በርሃብ ላይ ነው የኢትዮጵያ እናት ዛሬም ትናንት አለቀሰች ዛሬም ያለቀሰች ነው ወገኖቼ ሞኞች አትሆኑ ኦርቶዶክሳውያን ባካች ወገኖች ባካችሁ ለአገራችሁ ካዘናችሁ ጸልዩላት ኢትዮጵያን ከመከራ ከፈተና አድና ትበሉ የነዚህ አባቶቻችን ጸሎት ይጠብቃታል እርግጠኛ ሁኜ ነው ምነግራችሁ ወገኖቼ የሚጠብቃት እሱ ነው የማይተኛው የማያንቀላፋው እግዚአብሔር የነሱ እንባላ የነሱ ደም አለ የነሱ አጥንታቸውን የከሰከሱባት ያለቀሱበትን አዋታትን ያጠፉበት ነው እነሱ እንዲተቀጥቀጡ አጋንንትን አጥፍተው ዛሬ መልኩን ቀይሮ ሰይጣን በብዙ ነገር ይፈትናታል አገሪቱን ወገኖቼ ስለዚህ ይሄ አይምሯችንን እናድሰው በብዙ ነገር የተበከለውን አይምሯችን እናድሰው ወገኖች አይምሯችን አድሱ በጸሎት አድሱ በጾም አድሱ በፍቅር አድሱ በፍቅር በአንድነት አድሱ አንዳንድ ጊዜ አብሮ የኖሩ ልጆች አንድ ቤት ያንዱ አንዳቸው የአንድ ብሔር አንዳቸው አንድ ብሔር በዚህ አሁን በዚህ ዘመን የሚጣሉ ልጆች አቃሉ ይሄ ወገኖች ስህተት ነው ስህተት ነው አለማወቅ ነው ወገኖች ደግሞ እናንተን ያስተዋወቃችሁ እኮ ስደት እኮ ነው መከራ እኮ ነው ከመከራው ሳንወጣ ከስደት ሳንወጣ ከስደት ሳንመለስ ይሄ ወንድምነት ይሄ እህትነት እንዲያው መቀጠል አለበት ወገኖች ለሌሎቹ አራየ ምሳሌ መሆን አለብን ወገኖች እንግልት እኮ ነው መከራ እኮ ነው ርሃብ እኮ ነው ጥም እኮ ነው ያስተዋወቃችሁ ስደት ሀገር ሆናችሁ የምትጣሉ ወንድሞች እህቶች የምትሰዳደቡ አቁሙ ጸልዩ አይምሯችሁን አድሱ ወገኖቼ ለሌሎች እንንገራቸው እናስተምራቸው አራያ እንሆናቸው ምሳሌ እንሆናቸው ይህንን ነው ማለት መፈልገው ሌላው ቅዱስ አባታችን ረዴታቸው በረከታቸው ይደርብን ቅዱስ አባታችን ወደ ደብረ ሊባኖስ አውራጃ ራሱን አባታችን ከደብረ ሊባኖስ አውራጃ ይላል ራሱን ያስመልክ የነበረውን ሰይጣን ገዝተው ይላል ይዘው እስከ ደብረ ብስራት ምሁር ገዳመ ኢየሱስ ቤተክርስቲያን መስሪያ እንጨት አሸክመውታል ይላል ሰይጣኑን ራሱን ያስመልክ የነበረ ጣወት ላይ አድሮ በነገስታት ላይ አድሮ ራሱን ያስመልካል ሰይጣን እንደዚህ ነው የሚያደርገው ያን ሰይጣን በስውድ በዛ ላይ አድሮ ጣወት እያስመለከ የነበረውን ሰይጣን ያዙት ይላል ልክ እንደ ሰው ተያዘ ከዚህም በኋላ አዘዙት ተሸከማሉት እንጨት እየተሸከመ አምጣ ያሉትን ሁሉ ስንት ሚሊየን ህዝብ የማይሸክሙን እሱ በአንድ ጊዜ ተሸክሙ ያመጣል። ጌታችን መዳንታችን ኢየሱስ ክርስቶስ አጋንንት እንድታወጡ አጋንንት ለናንተ እንዲታዘዙ ጊንጡ ንባቡን እንድትረግጡ ሰይጣን ሰጥቻ ሰልጣን ሰጥቻቸዋለሁ ብሏላ አዎ ባለፈው እንደነገርኳችሁ በዚህ ግን ደስ አይበላችሁ ሰይጣን ስለተገዛላችሁ ቡን ጊንጡን ስለረገጣችሁ ደስ ሳይበላችሁ ናያል የሉቃስ ወንጀል ምራፍ አስር ቁጥር አራ7ባ ላይ የምናገኘው ኃይለጣ ነው ወገኖች ቁጥር 26 ላይ ነው በዚህ ደስ ሰማያችው በሰማይ መዝገብ ስለተጻፈ ግን ደስ ይበላችሁ ል እዚህ ታምራ ስላደረግ አጋንት ስላወጣ ይህ እኮ ነው ዛሬ ወገኖች በዘመናችን የምናየው ውዳሴ ከንቱ የሚፈልጉ ሰዎች እናያለን አጋንንትን ለማውጣት ኃይል የሰጠ ኃይል የሚሆን እግዚአብሔር ነው አዳኝ እግዚአብሔር አንድ እግዚአብሔር ብቻ ነው አንድ ሰው ድዊ ስለፈወሰ አጋንት ስለወጣ ወይም ሚዲያ ላይ እየቀረጸ ስለለቀቀ ያ ሰው እንደ አምላክ ወይም ራሱን አምላክ መቁጠር የለበት ይህ ነው የአጋንንት ስራ ነው ወዳሴ ከንቱ ሊጥል ሲፈልግ ነው አጋንንት እንደዚህ የሚያደርገው ስለዚህ እንጨት አሸክመውታል ይላል በዚያም ብዙ ሰው እንኳን ሊሸከመው የማይችለውን እንጨት በመሸከም ሲያገለግላቸው ኑሯል ይላል አጋንንቱ ማለት ነው እንጀ ሰው እመቤታችን ለአንድ ገዳም እንደዚህ አድርጋለች ገዳማቸውን ይሄ ማይድ የጸሎት ማን ነው ይሄ የሚያበስሉበትን ይሄ ምን እንበለው በዛ ማይድ ማብሰያ ነው የሚባለው በእንትኑ ኩሽና እንበለው እንግዲህ የገዳሙ ትልቅ እንትን ነው ያንን ሌሊት ሌሊት እየሄደ አብስለው እንዳይመገቡ ያፈርስባቸዋል ምንድን ነው እያሉ እያለቀሱ ጾማቸውን ይኖራሉ አንድ ገዳም ላይ የመቤታችን ታምር ላይ ነው ከዚህም በኋላ መለኮሳቱ በአንድነት ተሰበሰቡና ና ጸሎት የያዙ ወደ እመቤታችን ማልቀስ ጀመሩ እመቤታችን ምን አለች ተገለጸችላቸው ለሁላችን ትገለጽልን ወገኖቼ ትባርካችሁ ድንግል ማርያም ሳሌ ለነ ቅድስ ትበሏል አመስግኗል ትገለጽላችኋለች ወገኖች ተገለጸችላቸው ይላል ለመለኮ ሰዓቱ ተገለጸችላቸውና ምን ላድርግላችሁ ልጆች አለች እመቤታችን ወላዲታ አምላክ አንችን ተስፋ አድርገን ነው እዚህ ጫካ የምንኖረው እዚህ በርሃ ምንኖረው ነው እንደዚህ ያደረገም አሉት ማይጨበት ማይዳሰስ ነገር አገኘን አሉት ሰይጣን ነው እንደዚህ የሚያደርገው አለች ሰይጣን ስለሆነ ይሄ ሰይጣን ምድጃችሁን የሚያፈርሰው ሰይጣን ስለሆነ እኔ ይዤ አስገዛላችኋለሁ አለች ክብር መስካና ይግባት ወገኖች ስለዚህ ያ ሰይጣን እንደለመደው መጥቶ ምድጃውን ሲያፈርስ እዛው አስራ ያዘችው መቤታችን መረኮ ሰዓቱ ተሰብስቦ ሲመጡ እዛው ቁልጭ ቁልጭ ይላል ልክ እንደ ሰው ማለት ነው ረቂቁ ገዝፎ እንዲታይ ያደረገች እመቤታችን ከዛም በኋላ አስራ ሁለት አመት ይገዛላችኋለች እንደ ሰው አምሳ ሰው ስልሳ ሰው መቶ ሰው ማይሸከመውን እንጨት በአንድ ጊዜ ያዙታል በቃ እመቤታችን ለእኛ በአስራ ሁለት አመት ተገዛ ስላለች ይህ ተገዛ ውሃ ያመጣላችኋል መቶ ሺህ ህዝብ ማያመጣውን ውሃ በአንድ ጊዜ ተሸክሞ ይመጣል እሱ አ ችግር አለ ጉልበት ስለዚህ ተሸክሞ ይመጣል እንጨት ተሸክሞ ፍላጎታቸው እዘዙኝ እዘዙኝ በቃ ፍላጎታችሁን ሁሉ እንድፈጽም እንዲህ አደረገች እንዲያደረገችም ናት መቤታች ወላዲታ አምላክ አጋንንት እንዲገዙ ለሰዎች እንዲታዘዙ ያደርጋል እግዚአብሔር ወገኖች አዎ መቤታችን የዛ ገዳም አጋንንት ተይዞ እንዲገዛ ጻድቁ አቡነ ተክለ ሃይማኖት አንድ ሰይጣን አስቸግሮ እንደዚህ ያዙት እንዲያውም ገዝረውት ይላል ገዝረውት እንዲያውም ልውሳነ ስጋ የሚባሉ አጋንንት አሉ ስጋ ለበስ ሚዋለዱ አጋንንቶች አሉ አጋንንት የአየር ጋኔን አለ ብዙ ነው ብዙ አይነት ነው ጋኔን ስለዚህ ያ ልቡሳነ ሥጋ ጋኔን ሰውን የሚያሳምም ይሄ እንደዚህ ለክ ልክስክሱ ይሄ አተላው ላይ ምን የሚለው ይሄ ልቡሳነ ሥጋ እና ጣዱቁ አሁነ ተክራይ ይዘውት ያዙትና ከሰውየው እንዲወጣ አደረጉት ከዛም በኋላ ወጣ በአካል ተያዘ አሳመኑት ይላል አመነ ተጠመቀ ገዝረው አጠመቁት ይላል እና ያንን ስም ሰተውት ተጠምቆ አምኖ መልክሶ አገልጋይ ሆኖ ሙቷል አሁን ሃይማኖት ገድ ላይ ታገኙታላችሁ ስለዚህ አጋንንት ይገዛሉ ጻድቁም እንዲገዙ ለገዳሙ እንዲገዛ ያንን ያሰውት ነገር እስኪሳካ ድረስ አመጣላቸው ይላል ሰው እንግዲህ ገሌ ትመጣ ገሌ በዚህ ቀን ባካችሁ ተሰብሰቡ ምናምን ምን ቸገራቸው ንግግራቸው ሳቸው ከእግዚአብሔር ጋር ነው ስራቸው የጽድቅ ስራ ነው እግዚአብሔርን ማገልገል ነው ሌትም ቀንም ስለዚህ አጋነንት እንዲገዛ አደረገው ደግሞ እግዚአብሔር የፈለጉት ነገር እያመጣ ቤተክርስቲያኑን ያን ክርስቲያን ለመስራት ሰው ሰብስበው ሳይሆንም ፊድ ይህንን አምጣ ይሉታል ያመጣል ይህንን አድርግ ይሉታል ያደርጋል ይህንን ስራ ይሉታል ያደርጋል በቃ አድርገዋል ይላል ክብር ምስጋና ልርሱ ይሁን ከዚህ በኋላ ከዚህ በኋላ በመሸከም ሲያገለግላቸው ኑሯ ይላል ከዚህ በኋላ አባታችን ዜና ማርቆስ ወደ ዋልድባ ገዳም በመሄድ ከአባ ሳሙኤል ጋር ተገናኝተው እንዲሁም ከሌሎች በርካታ ቅዱሳን አባቶች በየቦታው እየሄዱ በረከት እየተቀበሉ በረከትን ይሰጡ ነበር በረከት ይቀበላሉ በረከት ደግሞ ይሰጣሉ እንዴት ደስ ይላል ወገኖቼ ለዚህ ነው ወገኖቼ አሁንኛ እዚህ እንጀምር ያልኳችሁ ዛሬ እንጀምር ያልኳችሁ በረከት ለመቀበል በረከት ለማግኘት እነዚህ ቅዱሳን አሁን ተመልከቱ ወደ ዋልድባ ዋልድባ ባለፈው ታሪኩን ጨለፋርጌ ትንሽ በትንሹ ነገር ያቸዋለሁ ዋልድባ የገደመው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው አዎ የራሱ ገዳም ነው የመዳህን ዓለም ገዳም ነው አሁን ሳሙኤል በኋላ ጊዜ ነው ከጠፋ በኋላ ነው መጥተው ያቀኑት እንጂ መዳህን ዓለም ራሱ የመሰረተው ገዳም ነው ወገኖቼ ይህን እንዳትረሱ እዛ ገዳም ሄደው ጻድቁ አውነ ሳሙኤልን አገኟቸው ይላል ከዛ ተባረኩ ከሌሎችም ቅዱሳን ከስውራን ሁሉ ተባረኩ ይላል በረከት ደግሞ ይሰጡ ነበር ለምን ቅዱስ ናቸው ቅዱሳ እንደዚህ ናቸው በረከት ይቀበላሉ በረከት ያገኛሉ ትቪተኛ ትውልድ ዛሬ ሰላም የእግዚአብሔር ሰላም እንኳን ለመለዋወጥ ዛሬ ወገኖቼ ሰይጣን በስንቱ ነው እንደ ድል የነሳን ወገኖቼ ትችት ዛሬ የምንሰማቸው ነገሮች ጀሮ ጭው የሚያደርጉ ኢትዮጵያዊነትን ወገኖቼ የት ላይ እንዳለን በጣም የሚያሳዝን የሚያሳፍር ጊዜ ላይ ነው ያለ ነው እግዚአብሔር ይቅር ይበለን ሁላችንንም ስለዚህ በረከትን ይቀበላሉ በረከትም ይሰጡ ነበር ይላል ወደ ትግራይም በመሄድ የተሳቱ ቅዱሳን ገዳማት ተሳልመው የናቡነ አረጋዊ የናቡነ ጴንጤሌዎን የናቡነ ገሬማ የናቡነ አሌፍ የዘጠኙ ቅዱሳን ገዳም ኢትዮጵያ አክሱም አካባቢ ነው ያሉ የዘጠኙ ቅዱሳን እነዚህ ከሌላ ሀገር ከሮም ከተለያየ ሀገር የመጡት ሀገራችንን ዙሮ ያስተማሩ በራሳችሁ ቋንቋ ሳይሆን ቋንቋ ተምረው ቋንቋ አውቀው ተመልከቱ ወገኖቼ ክርስትና እስከዚህ ድረስ እኮ ነው ወገኖቼ ኢትዮጵያዊነት እኮ እንደዚህ ነው ዘጠኙ ቅዱሳን ኢትዮጵያ ሀገራችን ላይ ነው ገዳማትን መስርተው ዙረው አስተምረው መምር በሌለበት ስብከት ባልተሰበከበት ሰዓት የመልኩስናን ህይወት በተለይ ኢትዮጵያ ላይ ያስፋፉ እነዚህ ቅዱሳን ናቸው ዘጠኙ ቅዱሳን ከነሱ ሁሉ ሂደው ተባረኩ ነው አሁን ተባረኩ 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 የሚለውን ነው ለምንድን ነው ይሄንን የምንለው እንድንባረክ ነው ወገኖቼ እስቲ ወገኖች ተባረኩ እስቲ ወደ አገራችሁ ስትመለሱ እዚህም ሁናችሁ እስቲ በህሊናችሁ በአይምሯችሁ በቃል እስቲ ተባረኩ ወገኖቼ ይህን እንድታውቁ ነው ትልቁ ዋና እንትናችን ይሄ ነው ዘጠኙ ቅዱሳን ተሳልመው ወደ ሰሜን ወደ ቅዱስ ያሬድ ኢትዮጵያዊ ሊቅ አ ሰሜን ተራራ በተሰወረበት እዛ ሄዶ ይዘው። ሰንብተው ሰባት ቀን ያህል እዛ ሰንብተው ሲያበቁ አክሱም ጽዮን እንዲገኙ አስኩጽመን ተገለጸላቸው እሱ ተሰውሯል ቅዱስ ያሬድ ስለዚህ ከዛ ሂደው የፈለጉበት ምክንያት ደግሞ መካነ ጸሎት ሂደው ሰባት ቀን ያህል ሲማጸኑ ቆይተዋል ይላል ስዋዬ ማለት ነው ሰባት ቀን ስዋዬ ወደ አክሱም ጽዮንም ከሄዱ በኋላ ይላል ቅዱስ በዚያ ከቅድስት ድንግል ማርያም ከቅዱስ ኤፍሬምና ና ከአባህርያቆስ ጋር ሆኖ እነርሱ ድርሰታቸውን ያነበው ቅዱስ ያሪድ ደግሞ ድርሰታቸውን እያዜመ ተገልጦላቸዋል አሁን ቀደም አሁነ ሳሙኤል ይህንን በጸሎት እንደዚሁ ተመሳሳይ ታሪክ ወደ ኢትዮጵያ ሀገራችን ያመጡት ቅዱስ አባታችን አሁነ ሳሙኤል ናቸው ቅዱስ ያሪድ ተገልጾ ቅዱስ ኤፍሬምና ቅዱስ ህሪያቆስ ድርሰቷን እየደረሱ እያነበቡ ቅዱስ ያሪድ ደግሞ ዜማውን ድርሰቱን እየደረሰ ለቅዱስ አባታችን ተገልጾላቸዋል አሁነ ሳሙኤል አሁንም ተመሳሳይ ደግሞ ቅዱስ ኤፍሬም ተገልጾ ቅዱስ ሪያቆስ ተገልጾ ድንግል ማርያም ተገልጻላቸው ቅዱስ ያሬድ ደግሞ ተገልጾ ይህንን በዜማ እየደረሰ ያ እዛ ቦታ ላይ የደረሰውን መልሶ ለሳቸው ተገልጾላቸዋል ይላል ቅዱስ ሪያቆስ ተገልጾ ቅዱስ ኤፍሬም ተገልጾ ወላዴታ አምላክ አዘዘቻቸው ይህንን ድርሰት እንደገና ሲያዜም ሲደርስ አዎ አይተው ተረድተው በረከት ተቀብለው ተመልሰዋል ነው የሚለው ሌላው እንግዲህ የመጨረሻው ከዚያ ወደ ቅዱስ ላሊበላ ነው ቅዱስ ላሊበላ አቤት ሀገራችን ወገኖች የተቀደሰችው ሀገር የበረከት ሀገር የቅዱሳን ሀገር ሂደው አስር ቀን ተቀምጠው በረከትን ከተቀበሉ በኋላ በረከትን ነው በረከትን ከተቀበሉ በረከትን ከተቀበሉ ጌታችን ኢየሱስ ክርስቶስ ጥራሪያም ሄደው ተባረኩ መልአኩ ወስዶ አስባረካቸው ከድንግል ማርያም አስባረካቸው ከ15 ነቢያት ተባረኩ ከ7 ሁለቱ ሐዋርያት ከ72 አርዲት ከ318 ሊቃውን ተባረኩ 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 ተመልከቱ ወገኖች በረከት በረከት ወገኖች እስቲ በእያላችሁበት ተባረኩ ወገኖች ተባረኩ አዳምጡ ንሳግቡ ወደ እግዚአብሔር እንመለስ ወገኖች ቤታችሁ የበረከት ቤት አድርጉት አ ከዚ በኋላ በረከት ከተቀበሉ በኋላ ላብ ወደ ተሰወረባት አሸተን ማርያም አ የተሰወረባት አሸተን ማርያምና እዛሽ ገዳም ላይ ሂደው ሱባያ ያዙ አሁንም ጸሎት ያዙ ቀን ያህል እዛ ከቆዩ ከላሊበላን ከጎበኙ በኋላ አሸትን ማርያም ሂደው ናኩቶ የተሰወረባት እዛ ስዋይ ሲይዙ ቅዱስ በቅዳሴ ጊዜ ናኩቶ ላብን በውስጧ አግኝተውት ከእርሱ ተባርከዋል ይላል በቅዳሴ ጊዜ የተሰወረው ካህኑ ድንግሉ ናኩቶላ ነገስታቱ እንደዚህ ነበሩ ኢትዮጵያ ወገኖቼ የዛሬን አያድርገው እንዲያሉ ቅዱሳን የነበሩባት ሀገር ናት አሁንም በረዴት በበረከት አሉባት በቅዳሴ ጊዜ ተገለጠላቸው ባረካቸው እሳቸውን ባረኩ እኛም እንድንባረክ መካነ ቅዱሳትን እንድንጎበኝ እንድንባረክ እዚህም ሁነን እዚህም ሁነን ገላቸውን በማንበብ ታሪካቸውን በማጥናት ከቅዱሳን አባቶቻችን ጋር ያለን ቁረኝነት የበለጠ የበለጠ ፍቅሩና በረከቱ እንዲያድርብን የበለጠ እንድናሳድገው ለማለት ነው ከዛም በኋላ ወደ ጣና ደሴት ሲል በዚያ ካሉ ቅዱሳን ተባርከዋል ይላል ሀይቅ ስጢፋኖስም አባየ ስሙዋ ጋር በመሄድ እንዲሁ ተባርከዋል በታናሽ ደመናም ወደ ብሔረ ሔዋን ተነጥቀው ሞትን ካልቀመሱት ከሄኖክ ከኤልያስ ከእዝራ በረከትን ተቀብለዋል እንዴት ደስ ይላል ወገኖቼ እንዴት ደስ ይላል በእውነት እኔ ወገኖቼ ኦርቶዶክስ ስለሆንኩ የኦርቶዶክስ ካህን ስለሆንኩ የኦርቶዶክስ ሁኜ ኦርቶዶክሳዊ ካህን ኦርቶዶክሳዊ አባት ስላደረገኝ ፈጣሪን አመሰግነዋለሁ ኦርቶዶክሳውያን ስለሆናችሁ እግዚአብሔርን አመስግኑ ወገኖቼ እቺ ሃይማኖት በእውነት ውዷ ሃይማኖት እንዲያለች ሃይማኖት ማትለወጥ ማትነቃነቅ። የሚነከዋትን እያስፈነጠረች የምጥል የሚወጓትን መልሳ የምትወጋቸው የሚነከዋትን አትፈልግም አሽቀንጥራ ነው የምትላቸው ብሔራ حیوان ሂደው ከስውራኑ ከብሔራ ከበራ ወደ ተሰወሩት ከነ ሄኖ ከነ ኢልያስ ከነ እዝራ በረከት ተቀብለዋለ ወደ እስላም ሀገር በመሄድ ለአንድ አመት ቆይተው በዚያ ያሉ ህዝቦችን በታምራቸውና በትምህርታቸው አሳምነው አጥምቀዋቸዋል ይላል ክብር መስጋና ደሱ ጌታችንም በምድር ላይ ብዙ ቃል ኪዳን ከሰጣቸው በኋላ ወደ ሰማይ አውጥቶ ገነትንና ሲወልን ሁሉ አስጎብኝቷል ይህ ነው በረከቱ ወገኖች ተመልከቱ በረከት አዎ በረከት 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 ሁላችሁን ይባርካችሁ ወገኖቼ በእያላችሁበት እግዚአብሔር ይባርካችሁ ይቀድሳችሁ ትዳራችሁ የተባረከ ገንዘባችሁ የተባረከ እጃችሁ የተባረከ ሕይወታችሁ የተባረከ አ ምኞታችሁ የተባረከ እቅዳችሁ የተባረከ ይሁን ወገኖቼ እግዚአብሔር ካልባረከን እኮ ገንዘብ ሰርተንም እኮ ሰዎች ሞያ ላይ ቁም ነገር ላይ የሚውለው ሲባረክ ነው ወገኖቼ ካልሆነ ስንለፋ መኖር ነው ሌላ ነገር የለውም። ሲባረክ ነው ወገኖች እያችሁን እግዚአብሔር ይባርክ ሕይወታችሁን እግዚአብሔር ይባርክ ቅዱሳን አባቶቻችን ይባርኳችሁ በያላችሁበት የእግዚአብሔር ሰላም ይብዛ ክፍል አምስትና መጨረሻውን ነገ ወይም ከነገ ወዲያ እንቀጥላለን ነገ ቅዱስ ሚካኤል ነው ሁላችሁንም ሰኔ ሚካኤል በሰላም በጤና ዋዚማው አደረሳችሁ አደረሰን ነገ የቅዱስ ሚካኤልን ድርሳን ደግሞ ነገ እንሰማለን ማለት ነው የነገ የዕለቱን እንትን እንሰማለን ነገ ወዲያ የአባታችንን ክፍል አምስትን እንማማራለን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሆን በያላችሁበት እግዚአብሔር ይባርካችሁ እግዚአብሔር ይጠብቃችሁ ጸጋውን ያብዛላችሁ ወላዲት አምላክ ረዴት በረከቷን ታሳድርባችሁ አሜን